ሰላም ውድ አድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ ማንኛውንም ፎልደር በጣም በቀላሉ እንዴት አድርጋችሁ ሀይድ ማድረግ ወይም መደበቅ እንደምችሉ አሳያችኋለሁ ማለት ነው። በቀጥታ ግን ወደዛ ከመግባታችን በፊት ለቻናሉ አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። ሀይድ የምናደርገውን ፋይል መጀመሪያ እንመርጣለን። እኔ ግን አሁን እዚህ ጋር አብረን ክሬት እናድርግና ራይት ክሊክ ነካሁኝ። ከዛ ኒው ፎልደር አዲስ ፎልደር መክፈት ስለፈለግኩኝ ነው ፎልደር ብዬ ጻፍኩኝ። ከዛ እዚህ ውስጥ አሁን የተለያዩ ፎልደሮችን አስገባበት ይሆናል። ስሙን ልቀይረው እና ፕራይቬት ፎልደር ልበለው። አሁን መደበቅ የፈለግኩት ፎልደር ይሄኛው ነው ማለት ነው። ስሙን እንድትለዩት ነው በኋላ እዚህ ጋር ስለማናገኘው ማለት ነው። ፕራይቬት ይላል። ከዛ ይህንን መደበቅ ከፈለግኩኝ አሁን ራይት ክሊክ ነካለው። በመቀጠል ወርታች ወርድ እና እዚች ጋር ፕሮፐርቲ የምትላለች የምትመለከቷት እለዋ ላይ ክሊክ አደርግባታለሁ። ከዛ ወደዚህ ነው የሚያመጣኝ። እንደምታዩት ስሙ ፕራይቬት የሚል ፎልደር ነው ብሎኛል። ከስር ዝቅልና ሂድን የምትላለች እዚች ጋር የምትመለከቷት እመርጣታለሁ። በመቀጠል እዚች ጋር መጥቼ ኦኬ እለዋለሁ ማለት ነው። አሁን ልዩነቱን ይሁን በደንብ ደመቅ ብሎ ነው የሚታየው። ይሄን ኦኬ ብለው ግን ቪዥ ያለ ወይም ብለር ይሆናል። እነዛ እንደምታዩት አሁን ብለር ነገር ሆኗል፣ ወይም ሙሉ በሙሉ ግን ሀይድ አልሆነም። ሙሉ በሙሉ ሀይድ እንዲሆንላችሁ ፋይል ኤክስፕሎረር ጋር ትመጣላችሁ። እዚች ጋር የምትመለከቷት ነች ፋይል ኤክስፕሎረር። በሾርት ከትም ከፈልጋችሁ ዊንዶ ፕላስ ኢን መንካት ይቻላል። ከዛ ቀጥታ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ ከላይ እንደምታዩት ፋይል የምትላለች እዚች ላይ ክሊክ ታደርጋላችሁ። በመቀጠል ቼንጅ ፎልደር ኤንድ ሰርች ኦፕሽን ይላል እዚህ ጋር እንደምታዩት ማለት ነው። ኦፕሽን ብሎ ከመጣላችሁም ኦፕሽን የሚለውን መንካት ትችላላችሁ። ስለዚህ እዚህ ላይ ክሊክ አንድ ጊዜ፣ ከዛ ይሄ ነው የሚከፈትላችሁ። እዚህ ከመጣችሁ በኋላ ቪው የምትላለች እዚች ጋር የምትመለከቷት እሷ ላይ ክሊክ ታደርጋላችሁ። በመቀጠል ዝቅ ትሉና እዚህ ጋር ሁለት ምርጫዎች አሉ ሂድን ፋይሎችን በተመለከተ። አንደኛው አሁን ያለበት የተመረጠው ሾ ሂድን ፋይል ይላል፣ ወይም አሳየኝ ብየዋለሁ ማለት ነው። አሁን ግን እንዳያሳይ ፈልጌያለሁ። ስለዚህ ዶንት ሾ ሂድን ፋይል ብለዋለሁ። ከዛ ይሄንን ኦኬ ብዬ ወጣለሁ። አሁን ወተን ቼክ እናድርገው ዲስክቶፓችን ላይ እንደምታዩት እዚህ ጋር ነበር ፎልደሩ፣ ወይም ፕራይቬት ብለን ሴቭ ያደረግነው ፎልደራችን እዚህ ጋር ነበረ። በዚህ መልካውን በጣም በቀላሉ ሀይድ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ እና በቀጣይ እንዲህ አይነት ቪዲዮ እንሰራላችሁ ይህም ቪዲዮ ላይክ በማድረግ እንደዚሁም ኮመንት ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ሰፋ ያሉ ቪዲዮዎችን ከፈለጋችሁ ደግሞ ከላይ ኢንዲስክሪን ላይ ያስቀምጭላችኋሉ፣ እነሱን መመልከት ትችላላችሁ። አመሰግናለሁ በጣም ቻው።